አሸባሪው የህወሓት ቡድን ወረራ በፈጸመባቸው የአማራና የአፋር ክልሎች ያደረሰውን ከባድ ጥፋት ለማስቆም ወራሪው ቡድኑ የሚገባውን ቅጣት ሰጥቶ ከክልሎቹ ለማባረርም የሀገር መከላከያ ሰራዊት ከክልል ልዩ ኃይሎችና ከሚኒሻ እንዲሁም ከፋኖ ጋር በመሆን ታሪክ የማይረሳውን ተጋድሎ አድርጓል። የኮምቦልቻ ከተማም በወራሪው የሽብር ቡድን ከደረሰባት ውድመትና ዘረፋ በኋላ እንደገና ማንሰራራትና ማገገም ጀምራለች። የከተማ አስተዳደሩም ከከተማዋ ነዋሪዎች ጋር በመሆን ኮምቦልቻን ነፃ ለማውጣት የህዝቡን ሰቆቃ ለማስቆም ዋጋ ለከፈሉ የመከላከያ ሰራዊት፣ የልዩ ኃይል፣ የፋኖና የሚኒሻ አባላትን የሚያመሰግን መርሃ ግብር አካሂዷል። ትልቁ ደስታችሁ፣ ትልቁ ሽልማታችሁ የህዝብ በሰላምና ደህንነት ሀገርን በሰላምና ደህንነት ሀገርን ማጽናት መሆኑን ብናምንም በዛሬው ዕለት ግን በዚህ መልኩ በአጭር መድረክ የኮምቦልቻ ከተማ አስተዳደር ህዝብን በመወከል ልናወድሳችሁ ልናመሰግናችሁ ወደናል። ምስጋናችን፣ አክብሮታችን፣ ፍቅራችንን ተቀበሉን ለማለት እወዳለሁ። የመከላከያ ሰራዊት የሽብር ቡድኑን ጥቃት ለመቀልበስ በሄደበት ርቀት ሁሉ የህዝቡ ድጋፍና አለኝታነትን ጋሻው አድርጎ ሲንቀሳቀስ እንደነበር፣ የመጣው ድልም የመከላከያ ሰራዊቱ ከጸጥታ አካላትና ከህዝቡ ጋር ተቀናጅቶ ስለሰራ ያመጣው እንደሆነ የመከላከያ ሰራዊት ከፍተኛ መኮንኖች ገልጿል። ከኛ ጋር ስንቅ ሲያቀብሉ፣ ቁስለኛ ሲያወጡ፣ የተሰዉ ወጣቶች የህብረተሰብ ክፍሎች አሉ። ቀላል የማይባል ስለዚህ እየተዋጋ ነው። እዚህ የዛሬው ዕለት ላይ የደረስ ነው ከህዝባችን ጋር አንድ ሆነን ስለሰራ ነው። የሽብር ቡድኑ ዳግም ጥፋት እንዳያደርስ ህዝቡም በተለይም ሀገሩን በመካድ በባንዳነት ከወራሪው ቡድን ጋር ሲሰሩ የነበሩ የህብረተሰብ ክፍሎችን የመለየት ስራ መስራት እንዳለበት የመከላከያ አመራሮች ተናግሯል። በህዝባችን ላይ የደረሰውን ጉዳት ሰቆቃ አይተናል። በሰሜን ወሎ ላይ ያረገጥኩት መሬት የለም። ደቡብ ወሎም በተመሳሳይ በርካታ ቦታዎች አይተናል፣ መከራና ሰቆቃ አይተዋል ህዝባችን። ይህንን መከራና ሰቆቃ እንዲያይ የሚያደርጉ ከነሱ ጋር መንገድ እየመሩ የጠላት ፊት አውራሪ ሆኖ በህብረተሰብ ውስጥ ያለው በተለየ እንኳን መስተካከል ይገባል። ህዝቡ ለመከላከያ ሰራዊቱ እያደረገ ያለው ድጋፍ ሰራዊቱን የበለጠ የሚያጀግንና ለበለጠ ድል የሚያነሳሳው እንደሆነ፣ ይህንን የህዝብ ድጋፍ ይዞም ሰራዊቱ መጠነ ሰፊ ስራዎችን እየሰራ እንደሆነ ተገልጿል። በቀጣይም ጉዳት የደረሰባቸውን አካባቢዎች እንዲያገግሙ ከማድረግ ጎን ለጎን የሰራዊቱን አቅም የሚያሳድጉ ጉዳዮች ላይ እየተሰራ እንደሆነ ተነስቷል። አሁን ይሄ ህዝብ ብዙ ችግሮችን አሳልፏል። በቀጣይ ደግሞ በፖለቲካ ስራ፣ በመልካም አስተዳደር የተለያዩ የማህበራዊ የኢኮኖሚያዊ ችግሮችን እየፈታንለት ይህም ማህበረሰብ ልንክሰው ይገባል። ከጎን ለጎን ደግሞ ቀጣይ የሚመጡ ጠላቶችንም እንደዚሁ አሁንም የተረፈውን ኃይል ለመመከት የሚያስችል ለማጥፋት የሚያስችል አቅም ማጠናከር እንድንችል ብዙ ስራዎች መከናወን አለባቸው። አንዱና ዋነኛው የወጣቶች አሁንም መከላከያ ሰራዊትን መቀላቀል መቻል አለባቸው። ማህበረሰቡ መደራጀት መቻል አለበት። ውስጥ እርስ በርስ ክፍፍል መውጣት መቻል አለበት። የኮምቦልቻ ከተማ አስተዳደር ባካሄደው የእውቅና መርሃ ግብር የመከላከያ ሰራዊት አመራሮች፣ የአማራ ልዩ ኃይል፣ ሚኒሻው እንዲሁም የከተማው ፋኖና በዘመቻው የተሰዉ የፋኖ ቤተሰቦች እውቅናና ማበረታቻ ተሰጥቷቸዋል። ለኢቲቪ ዜና ተመስገን ሽፈራው ኮምቦልቻ።